በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ የልዑል እግዚአብሔር ሰላም የመቤታችን ምልጃ የመላእክት ጥበቃ የነቢያት የሐዋርያት የሰማይታት የጻድቃን በረከት ረድኤታቸው በሁላችን አድሮ ይኑር። እንኳን ለነቢያት ጾም እግዚአብሔር አምላክ በሰላም አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰባት አጽዋማት አሏት። ከዛ ውስጥ አንዱ የነቢያት ጾም ነው። ዛሬ ምን ጀመረው ወይም የገና ጾም ተብሎ የሚጠራው የጌታችን መራኒታችን ኢየሱስ ክርስቶስን መወለድ ነቢያት ቀድመው እየተመኙ በጾም በጸሎት ይጠብቁት እንደነበረ ዛሬም ደግሞ በአዲስ ዘመን ያለንኛ ዛሬም በልቡናችን እንዲወለድልን ጌታችን ኢየሱስ ክርስቶስ በጾም በጸሎት በአሉን በትፍሲት ለመቀበል ሁልጊዜ እንዘጋጃለን። ዛሬ የምነግራችሁ ቃል ከ12ቱ ደቂቅ ነቢያት አንዱ የሆነው ነብዩ ኢዩኤል እንዲህ የሚል ቃል ስለ ጾም የተናገረው ነው። የነብዩ በረከት በሁላችን ላይ ይደር። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንዲህ የሚል ቃል አለ። አሁንስ ይላል እግዚአብሔር በፍጹም ልባችሁ በለቅሶ በጾም በዋይታ ወደኔ ተመለሱ። ቀጥታ ቃሉ የተጻፈው እንዲህ ይላል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደኔ ተመለሱ ይላል። ቁጥር 15 ላይ ደግሞ በጽዮን መለከትን ንፉ ጾምንም ቀድሱ ጉባኤውን አውጁ ህዝቡንም አከማቹ ማህበሩንም ቀድሱ ሽማግሌዎችን ሰብስቡ ህፃናትን ጡት የሚጠቡትን አከማቹ ሙሽራው ከልፍኙ ሙሽራይቱም ከጫጉላዋ ይውጡ የእግዚአብሔርንም አገልጋዮች ካህናት የእግዚአብሔር አገልጋዮች ካህናት ከወለሉ ከመሰዊያው መካከል ያለቀሱ አቤቱ ለህዝብህ ራራ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። ስለዚህ ነብዩ የሚነግረን ቃል አንደኛ በፍጹም ልባችሁ ወደኔ ተመለሱ ይላል እግዚአብሔር። አሁንስ ይላል ነብዩ እግዚአብሔር ደጋግሞ የሚጠይቀን ወደሱ እንድንመለስ ነውና የምንመለስባቸው መንገዶች ዋና ዋና ተብለ የተጠቀሱት 3 ናቸው። አንደኛው ጾም ነው። ሁለተኛው ለቅሶ ነው። ሶስተኛው ዋይታ ነው። ስለዚህ ከነቢያት በረከት እንሳተፍ ዘንድ አንድም ነቢያት የጾሙትን ጾም እኛም አብረን እንጾም ዘንድ እንደገና ደግሞ በቤተልሔም የተወለደው ኢየሱስ ክርስቶስ በልቡናችን እንዲወለድ ይህንን ጾም በመንጾምበት ጊዜ በፍጹም ልባችን ወደ እግዚአብሔር እንድንመለስ ነው። ስለዚህ ሁሉንም አከማቹ ሁሉም ይጸልዩ ሁሉም ይጾሙ ይልቁንም ደግሞ ካህናት በመቅደሱ መሰዊያ መካከል ሆነው አቤቱ ለህዝብህ ራራ አቤቱ ለህዝብህ ራራ አቤቱ ለህዝብህ ራራ ብለው ያለቀሱ አሕዛብስ አምላካቸው ወዴት ነው እንዳይሉ አቤቱ ተመልከት ይያሉ ይጸልዩ ይላል። ስለዚህ ይህንን ጾም ሁላችንም ከልባችን ጾመን በረከት እንድናገኝበት ይልቁንም መላውን ዓለም ሰላም እንዲያድርግልን በተለይም ደግሞ ረሃብ ቸነፈሩን ያየር መዛባቱን የተለያየውን መከራ እግዚአብሔር አምላካችን ወደ ምሕረት እንዲቀየርልን ይህን ጾም ከልባችን እንጾም። ይህን ጾም በመጾምበት ሰዓት የምትለምኑትን የልባችሁን መሻት ሁሉ እግዚአብሔር ይፈጽማል። ለብዙዎች ፈጽመዋልና ነቢያት ጾመዋል ሐዋርያት ጾመዋል ቅዱሳን ጾመዋል በዚህም ትልቅ በረከትን አግኝተዋል። እኛም ይህንን ጾም ጾመን በረከት እንድናገኝ በቤተልሔም የተወለደው ኢየሱስ ክርስቶስ በልቡናችን እንዲወለድ ቤተልሔምን አስቧት። በከብቶች በረት ነው የተወለደው። የከብቶች በረት ውስጥ ብዙ ነገር አለ። የኔና የናንተ ልብ ብዙ ነገሮች ኖሩት ይችላሉ። እግዚአብሔር ግን ወደሱ ምን ቀርብ ከሆነ ስለማይጸየፈን በልቡናችን ይወለድልን ዘንድ የታመነ ነው። ስለዚህ ጾምን ቀድሱ ጉባኤውንም አውጁ። አሁንስ ይላል እግዚአብሔር በፍጹም ልባችሁ ወደኔ ተመለሱ በጾም በለቅሶ በዋይታ በስግደት። ይህን ሁሉ እናስብ። እግዚአብሔር አምላካችን መዋለ ጾሙን የበረከት ያድርግልን። ባላችሁበት ቦታ ሁሉ የእግዚአብሔር ጥበቃው ከእናንተ ጋር ይሁን። የነቢያት በረከት ይደርብን። እግዚአብሔር
በድንግል ምልጃ ይጎብኘን አሜን።